Jordi? Jordi? Dai corsi del sol. አባቢ ነገረኝ ነገር ወለት ነው እንዴት እንደዚህ ታስበልሽ አይህቴ አንቺ ሁሉን ነገር ታውቃለሽ አይደል እናታችን ይሄን አገልግሎት በጊዜ ብታገኝ ኖሮ ሁሉንም ነገር ማየት ይችል ነበር ይሄ ነገር እኮ ግንዛቤው ስለሌለ ነው እንደዚህ ተፈጠረ ቆይ እሺ እኛ ቤተሰብ ላይ ደረሰው ነገር ሌላ ቤተሰብ ላይ መደገም አለበት ይያልሽ ነው ይሄ በፍጹም መሆን የለበትም አባቢ የምትሰማ ከሆነ ነገራት ብሎኛል እባክሽን አታስጨንቂ የኔ ውድ እህት እባክሽ አንቺ ደግሞ አሁን እኔን አታስጨንቂ ማረፍ እፈልጋለሁ በኋላ እናወራለን እንደው አባ አንድ ነገር ልጠይቆት ፈልጌ ነበር ምንድነው ልጅ የሰው ልጅ ከሞቱ በኋላ አይኑን ብለን ቢለግስ ችግር አለው እንዴ? በጭራሽ የለው። ፈጣሪም እኮ ለግሱ ይላል። መጽሐፍ ቅዱስ ላይም አለ። ነገር ግን ይህንን ለግሱ ይህንን አትለግሱ አላለ። ለበጎ የሆነ ነገር ሁሉ ፈጣሪ ዘንድ ተቀባይ ይላል። እሺ አባ ይሄን ነበር። እሺ ሰላም ይዋል። እሺ ምን ነገር ገብቶ ነው? እሺ ቆይ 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 ምን እንደምወድልሽ ታውቂያለሽ? ፈገግታሽን በዛይ ደግሞ ይሄ አፍንጫሽን ምታረጊ ነገር በዛይ ደግሞ እንደዚህ እንደ ጦር ነው አባይነችሽን በጣም ነው የምወዳቸው ማንም ሰው እንደ አልፈልግም ከኔ ውጭ እሺ? ግን እኮ እኔ አሁንም ነገር ከሆንኩኝ ይሄ አሁን የምትላቸው ሁሉም ነገር ጠፊ ነገር ነው። ለምን ደግሞ እንደዚህ እየደጋገምሽ የምትናገር? ሁለተኛ እንደዚህ ስትናገር እንዳልሰማሽ በቃ ትናገር። ኤፊ
የምሞትበትን ቀን ብታውቅ ግን ምን ታደርጋለህ? ጀየ ምን ሆነሻል አንቺ ልጅ? ዛሬ ጤነኛልሽ? ምን ነው ሳይሽ ጤነኛልሽ? ለምን ሞቹ? በዛ ላይ ደግሞ ያውልሽ እኛ ወጣቶች ነን። ቁጭ ብለን የምንሞትበትን ቀን እያሰብክ ምን ሊጨነቅ? ብዙ ስራ የምንሰራበት ጊዜ አይደል? የምንፋቅርበት፣ የምንዋደድበት፣ ልጆች የምንወልድበት ማ እሱማ ልክ ነህ። ያው እኛ ሰዎች እኮ ምን ያክል ተሰባሪ እንደሆንን እያሰብኩኝ ነው። አሁን ለማንኛውም እንሂድ፣ አባቤ ብቻው ነው። ሁለተኛ እንደዚህ እንዳታረጊ። ነፍሷን ይማራትና እናቴ ምን ትል እንደነበር ታውቃለህ? ሴት ልጅ ልክ እንደ መቀነት ነች። አንዴ ከተበጠሰች መልሰ ብሰፋት እንኳን እንደመጀመሪያ አትሆን፣ ወይ ትጠባለች፣ አለበዛ ደግሞ ትንጋድዳለች። እችን 5 ደቂቃ እኮ ብትታገሳት ሁሉም ነገር እኮ ያልፋል። እዚቻ ደግሞ ምን እንደማያልፍ ታውቃለህ? ሞት ብቻ። አየኸው፣ ከራሴ በላይ የምወደው ፍቅረኛዬ ነው፣ ግን በቅርቡ ልለየው ነው። እሱ ምንም ነገር አያውቅም። አንተም እሷ መቼ እንደምትለየህ ምንም አታውቅም። ስለዚህ ልክ መጀመሪያ እንደተዋወቃችሁባት ልክ እንደዛች ቀን ሁኑ። እባክህ አሁን እሺ በለኝና ተስማሙ፣ ታረቁ። ምን ሆነሽ ነው? አፈርን ከመሸርሸር ድርቅንም ከመከላከልና ስነ ምህዳርንም ከማስተካከል ያለፈ ነው። ይልቁንም ደን በወጉ መልማት ሲችል ሰዎች የዕለት ምግባቸውን የሚሞሉበት የሥራ ዕድል ማግኛ መንገዳችን ነው። ቆይ ተቀለሽ እንትገል እንዴ? ከዚህ በላይ ወይስ ልታባረረኝ ነው? ወዴት ወዴት? ቆይ መቼ ነው እህትሽ ጋር ሽማግሌ የምንልከው? ጥሎሽ አለ፣ ሰርግ አለ፣ ከዛ ደግሞ ጫጉላ። እንዴት? ቆይ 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 ቆይ፣ ምንድን ነው አባዬ? ዛሬ ስለ ትዳር ነው እንዴ ቁጭ ብለህ ስታይ ነበረው? አንተ ዝም ብለህ ቀባሽ። ወይኔ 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 አባዬ ወይኔ አባዬ። ምንድን ነው? ተበላሽተሃል አባ። አልዋሽም፣ ተበላሽተሃል። ምን ማለት ነው ተበላሽተሃል ማለት? ቀባ ማለት? አረ ደገምኩ አባዬ። እንዴ ምን ሆናል? ቢያንስ ከፊት ለፊቱ ቀለም ጨምርበትና ልጄ ቀለሙን ቀባ በለኝ። እሺ፣ ያንተ መጫወቻ አሁን ይልቀር። አሁን እያንዳንድሽ ትንሽና 2000 ወደ መኝታ ቤት። እንዴ የገባህልኝን ቃል ልታጥፍ ነው እንዴ? በእኛ ጊዜ ምን እንደምሰው እንዳንስ አሳይሻለሁ ብለኝ ነበር እኮ። ምን ዳንሱና ምን ችግር አለ ታዲያ? ጨፍራ ንሳ ንሳ እስኪ ወኛ ጊዜ ወኛ ጊዜ እናንተ አሳዩኝ። የእናንተ ጊዜ ደግሞ እናሳይ። የኛ ጊዜ ከምን ይጀምራል መሰለህ? ከአነሳሱ ነው የምትጀምረው። ይህ ነው ከዛ ወይ ታረጋ ሄዳለሁ መጀመሪያ
ها أنا أدرك سليبي. ده أنا أدرك لونك دي أدرك أنت بعد. ده أنا أدري. من دون ما تواتي من اللي جاني تسليبي. ها بايعتم جمر كيك. إيه أنت سرعة. يقول أنتي تروني على المسالش، عند وقت أمشي على بريست أبكي نادر كت. أنا مالش. لما برد أبى أدري وين فلقي، ودو جريشة تتكمي. برونكوني ما أتني تجلال، بس على دموع، أهم بيت أم دنا، أم تمني ماتس. سلام دين نتربطه. بس كان تدمو زمبر، فما يجوا هندر كوزم بتألق عطل. وده جنة تاجو جمبرال يهون. ودّدار؟ ترون ممتناجو جمرال كارميتاجو
ምንድነው? ሳንጸልይ ልትበላ ነው እንዴ? ጸልይ እንጂ መጀመሪያ ዝም ብለህ ልትበላ ነው እንዴ? እሺ ጸልይ። አሜን። ቀደም ባችሁ ምን ነው ለውላት እንደዚህ ቸኮልክ? አፈጠንኩት ኮላ ልክ መስኮ ነው ማያ የለም እኮ አባ ታቋርጥ ነው ወንድ ወዳ ሁለተኛ ማ አዲስ አይነት ሳንዳት ተነሽሽ እቴ አባዬ ወይ አይዞክሽ አትዘን ነገ ምን እንደሚፈጠር አናውቅም እውነት ነው የኔ ልጅ የኔ ልብ ብርሃን አይ ፈጣሪ ነው ምንድን ነው የምትወስጂው ወተት አራንት ልጅ ታየ ዘመኑ ከፍቷል ይርዲ ለይፍ ነገርሽ ምን ብዬ ነግረዋለሁ? በጣም እኮ ነው የሚከብደው። ለዘላለም ትቼ ልሄድ ነው። እናቴ ማየት አትችልም ነበር። ስለዚህ እኔን ሳታ ያለፈች አይኔን መለገስ እፈልጋለሁ። ቢያንስ አንድ ብርሃን የሌላት እናት ብርሃን መሆን እፈልጋለሁ ብዬ ነው የምነግረው። እስኪ አስቢ፣ በጣም እኮ ከባድ ነው። ምን ብዬ ነግረዋለሁ? በጊዜ ነግረሽው መላ ቢፈልግ አይሻልም? አንቺም ያለሽን ጊዜ ተጠቀሚበት። ሁሉም ነገር በጣም ከባድ ነው። አሁን ላይ ምን እንደሚያጽናናኝ ታውቂያለሽ? ሆድ ያለው ኢየሱስ እንት ብቻ። ምን ልጅ ደግሞ ሰው ላይ ተጣለ? ማን ነች? አረጋትሱ እንደማና። ምን ልጅ ሰው ላይ እንደዚህ የምታፈጭው? እንተዋወቃለን እንዴ? በጣም ይቅርታ። ወይ በእናትሽ ተይኝ። በይ ሰዓት ሄዷል፣ ታካሚዎቹ ይጠብቁኛል። ቢሮ እጠብቅሻለሁ። ይቅርታ ዶክተር፣ የቀጠሮ ቀኔን አሳልፌ መጣሁ አይደል? ምን አዲስ ነገር አለ? እስካሁን ምንም አዲስ ነገር የለም። የቻልኩትን ሁሉ እየሞከርኩ ነው። ደግሞ ተስፋ ማድረግ አለብሽ። ምን ተስፋ አለኝ? እናት ተስፋም አልቆርጠው። እናት ስትሞት የመቅበርን ያክል ተስፋ የሚያስቆርጥ ምን ነገር አለ? ይገባኛል። እባክሽ ትዕግስት ይኖርሽ። የአንቺ ብርሃን ማጣት በአደጋ የመጣ ስለሆነ የመዳን እድል አለሽ። መች ዶክተር? መች? ደስተኛ መሆን እፈልጋለሁ። ደስተኛ መሆን አልቻልኩም። አቃተኝ። አባቴ ናፍቆኛል። እሱን ማየት እፈልጋለሁ። እናቴ መቃብር ቦታ ሂጅ። ብዙ መናገር የምፈልገው ነገር አለ። እንደ እኩዮቼ እንኳን ልጅ ብሎ መሳማ አልችልም። እባክሽ ተስፋ አትቆጭ። አንቺን ማስጨነቅሽ ይችል ይቅታልግ በጣም ፈጣሪ ያክበርል።
በጣም ይቅርታ አድርግልኝ። በጣም ይቅርታ። እሺ ችግር የለውም፣ ያጋጥማል። ደግሞ እንዴት ነው የምታምሪው? ዮርዳኖስ ይባላለሁ። ብርሃን በሌለበት ቁጭና ምን ያደርጋል ብለሽ ነው? ኤደን እባላለሁ። ምን ሆነሽ ነው? እንዴት ነው የምታምረው? ደግሞ ስታሳዝን በዚህ ደግሞ ምን ታደርጊዋለሽ? እንግዲህ ደግሞ እኮ ቅድም ካፌ ውስጥ አፈጠጥሽብኝ አልኳት። ልጅ ናት። የሚገርመው ታይ ነበር ግን ከእናቷ ጋር ከተጋጨች በኋላ ናያንቺ የት አባሽ ነው የምትሄጂ? አባቴ ጋር ደረዛ። እናም እናቷ ለረጅም ጊዜ ኮማ ውስጥ ገባች፣ በዛም ህይወቱ አለፈ። ምን አይነት ፈተና ነው! በይ በቃ ልሂድ። እኔማ በዛው እንዳልሄድ ቻው ሳልልሽ ብዬ ነው የመጣሁት። ኤፍ እየጠበቀኝ ይሆናል። ደግሞ ፍቅሬን አደራሽ። አንቺ ሟርተኛ ምን አይነት ሆናት! ቻው። ቆንጆ እንዴት ነው ያማረብሽ! ነው ማለት እና ልብ ካለው እንደ ልጅ ናት። አረ በእናትሽ እንደው ከትልቋት እንኳን ነው እህቴ። እህቴ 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 ምንም እንዳልገጭሽ እኔ በጣም ይገርም ነው። ይገርም እኮ ነው። ሰው እንዴት ሰው ላይ እንደዚህ ይጨክናል? በጣም ነው የሚያበሳጩት። እንደዚህ አይነቶቹ ነበር ከምድረ ገጽ ማጥፋት በእውነት። ዶክተር እንዴት ነች? ቤተሰብ አባል? አዎ ፍቅረኛዋ ነኝ። ኦኬ አንድ ላናግር። እሺ ፍቅረኛዋ ነኝ እና ያልከኝ? አዎ ዶክተር። ዮርዳኖስን ብዙ ጊዜ አግኝቻታለሁ። በሽታዋ ከፍተኛ ደረጃ ላይ ከመድረሱ በፊት ሕክምና እንድታገኝ ነግሬያት ነበር። ጽንሱ ወርዷል። ዮርዳኖስ እርጉዝ ነበረች? እሺ ዶክተር፣ እባክህ እባክህ የእሷን ህይወት አድንልኝ። ምን ችግር የለም፣ የቻልነውን እያደረግን ነው። ነገር ግን በበሽታ ላይ በሽታ እየተደራረበባት ነው። አንዴ ደም አለመርጋት፣ አንዴ ደግሞ ድንጋይ መቷል፣ ጭንቅላቷ ውስጥ ደም ፈሷል። ኦፕራሽን መደረግ ይኖርባታል። እሺ ዶክተር፣ እኔ ብሩን ከየትም ብዬ ፈልጌ ያመጣለሁ። እባክህ ህይወቷን አድንልኝ እባክህ።
ችግር የለውም አሁን እየፈሰሰ ያለው እንደ ማቁመናል ኦፕራሽን ማድረግ ምን ይችላል ካራሳ በኋላ ነው እሺ ዶክተር እየተቻለና አርክልኝ አደራ ምን ዳን ታገለሽ እሷ ጥላልቴ ነው ማሉኝ እዛኔ አይ ጥላኛ ትሄድም ጥላኝ እንደማትሄድ እኮ ቃል ገብታልኝ ያለች አልኳት ልክኝ አይደል አንተ ሁሌ ቢሆን ትክክል ለአባባ እማማ በደንብ አድርጌ እንደምንከባከባት ንገርልኝ ተይ እንደዚያ አትበይ እኔ ኑረኛሽን ትለሽት እንደምሆን ቃል ገብተሽልኛል Bak doktor benim matonum bile. Benim matonum. Ben de pasiyonluyum. Bizi yaptırmıyorum ya. ሰው በእናታችን ምክንያት የገባነው አንድ ቃል አለ። እሺ። ይሄ ቃል ተግባራዊ ሊሆን ግድ ይላል። በጣም ጥሩ። ቀርታ አንድ ስልክ ልደውል። እንዴት ነሽ? አይ እኔማ ሁሌ ጠይቃለሁ እኮ ዮርዲን እንዴት ናት ላታለሁ። ትንሽ ክላስ በስተውብኝ ነው። ምን ባክሽ? ዮርዲ ታማ ሆስፒታል ነው ያለነው። ዮርዲ ምን ሆነች? ህይወት የሚያልፍ ከሆነ ምን ማድረግ እንዳለባት ማዚ ታውቃለች ብላኝ ነበር። እሺ እሺ። እሺ አመሰግናለሁ።
እኔና ሲዝና ብር ተበደር ግዲለም አባኔ ይግሪላ ግዲለም ግዲለም ምን ልጅ ባንተና በሷ ደሞ ቀልዳ አቀቅ ይቅርብኝ ሌል ግዲለም ልጅ ፍሻል በጣም ነው መጣፈ I'm sorry, I'm sorry.
እጃችን ታጠናባን ይሄው አስፈረድካት ይውል ይሄው ይሄ ያንተ ስራ ነው በርዶት እንደሆነች ትርብላ እንደው እንደው ይቅርታ አድርጉልኝ። አሁን ያላችሁትን ሰምቻለሁ ልጆቼ። ነገር ግን ተሳስታችኋል። ይኸውላችሁ በመጽሐፍ ቅዱስም በቁርአንም ላይ ኃጢአት አይደለም ለግሱ ብሏል። ጥሩ ነገር ማረግ ለራስ ነው። እቺ ልጅ በሌን ተለገሳት ምኑ ላይ ነው ጥፋቷ? አረ ጥፋት የለም አባታችን። እውነት ነው። ስለዚህ ተሳስተቻል። እዚህ ይቅር ይበላችሁ። ይቅር ምሉን አባ እሱስ ተሳስተነ። ጎሽ እሺ ሁላችሁም ስለመጣችሁ በጣም ነው ማመሰግነው። ግን ዋካችሁ እኔን የምትወዱኝ ከሆነ አንድ ነገር ተባበሩ። ያንስ ምንት አንድ ጥሩ መልካም ነገር ብንሰራ ለሰው ልጅ ደስታን ፈጥረን እንሞት። ለምሳሌ አሁን እኔ ያይን ብለን ማን እንደለገሰኝ አላውቅም። ነገር ግን በጣም ደስተኛ አርጎኛል። ህይወቴን ቀይሮልኛል። ቢያንስ ከሞትም በኋላ ለሰው ልጆች ደስታ ብንተርፍ ብያስባለሁ። እሺ ሁላችሁ አይናችሁ ለሰው እንደምትለግሱ ቃል ገቡልኝ። ምን አስበሽዋል ግን አይንሽ ተጎልጉሎ ሲወጣ? እንደሱ አይደለም። አይነ ሳይሆን የሚወጣው ጥቁሩ የአይናችን ክፍል መስተውት የሚመስለው ነው እንጂ አይነ ተጎልጉሎ ይወጣ። ለከነች አረፈ በሉ ሸፈጣሪ በእስኪ ተቀመጡ። የወለተ ኪዳን አንጭ እንዳትና
ታውቃለህ ሲበዛ በጣም ግተል ነበርች እንዲሁም ለወደደችው ሰው ህይወቷን ከመስጠት ወደ ኋላ አትል ለጠላቸውም በዛው ልክ ጨካኛች የእናታችን አይነ ስውር መሆን ከማንም በላይ እሷን ነበር የጎዳት እና ማንድ ቀን መላ ቤተሰቡን ሰብስባ የአይን ባንክ ይዛ ሄዳ ቃል እንድንገባ አደረገች ለእናታችንም አይን ሊሰጣት ነበር ግን ለነጋታው እናታችን ህይወቷ አለፈ በዚህም በጣም ነበር የተጎዳች አንተን ስታገኝ ግን ሁሉም ነገር መርሳት ጀመረች ሀቅም በላይ ሆነባት ነው እንጂ አንተን ትታ የምንዳቅም እንኳን አልነበራት እባክህን አትቀየማት ዲም ግቢ ጋበዘችኝ እሷ ይታለች ላይኝ ወደ ላይኛው ቤት ሄደች። ዋባጊ በቃ አይዞሽ በፈጣሪ ስራ አትግቢሽ። እኔ በቃ ሁሌ ምናምን ልፈለግ እንዴ ማውጥሳኝ መሸመረም ጥልሽኝ እየሽረበርኩ ለምን ለምን እማ 10 አመት ሆነኝ ነበር አይንሽን ሳላይ ብራን ማጣት ሁሉ ይምራስሽን ተወቅሽ እንደነበር አባዬ ነግሩኛል ግን ጥፋቱ እንጂ አይደለም ብራኔን እንዳላገኝ ያደረገኝ እድሌ ነው የምርክን ጨካኝ ነሽ እኔ ከማን ጋር ነው ትለሽ ይርሻል ጨካኝ ነሽ ፈጣሪሽ ነሽ ተመልከች ተመልከች አሁን ማየት ይችላል በጣም ደስተኛ ነኝ ግን አንቺ ያለሽ ምን በደል ምን በደል ነው እዚህ ስርክብኝ ለታችም ጨካኝሽ ለታችም ጨካኝሽ ሁሌም በውስጤ ትኖር ያለሽ በጣም ወድሻለሁ እናቴ
እኔ ከማን ጋር ነው? ከአንቺ ጋር ሳይለኝ ሲያሳዝን ምኑ? ማን ነው? መቼም ዝም ብሎ ጉንጭሽ አልቀላም። አላውቅም። ዴ? ስሙስ? አላውቅም በቃ። ይሄማ ትልቅ በሽታ ነው። መድኃኒት መገኘቱን እንኳን እጠራጠራለሁ። ስቴ ፖፒ እንደሰማ ወይኔ እቺ ሲያም ነው እቺ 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 ቶሎ በይ ዶክ እቺ ከቤት ለቤት ልታኛበት እንደና ቆየሽ ዶክተር? በጣም አምሮብሻል። እድሜላችሁ ዶክተር። ይሄን ዶክተር ታያላልኩ? ምን ይምጣልሽ እንጠጣ? ወተት። ነው አዲሱ ቤትሽ ተመቸሽ? ምን ይገናል ቻልኩ? ባክሽ ባክሽ ከውዳጅ ይጥል
ነው? ኤዱ ምን ሆነሽ ነው? አይ ምንም አልሆንኩ። ገና ከመይስ መደባደብ ጀመርሽ ወይስ ያገኘሽ እየደበደበ ነው ፍቅሩን የሚገልጽልሽ? አንቺ ዋሺ አትጫማለቂ። ትልጅ ነው የጫማለቀችው። እሺ በቃ አሁን አልኮል ላምጣልሽ። እብድናት አቶ ማንደፍ መጣሽ እንዴ? ድካም ተጫጭኖኝ ጆሮ የመስማት አይኔ ማየት እየተሳነው ነው። ልክ ነው። ግን የዚህን የሚያክል መጨናነቅ የለበት። ምን ላድርግ ብለሽ ነው? የዚህ አንድ ልጅ ነገር እያሳሰበኝ ነው አንቺም እንድትመጪ ያደረግኩት። በጣም ጨንቆኛል። ልክ ነው። እሱም የሚወዳትን ልጅ ነው ያጣው። ግን አንድ መፍትሄ አለ። ምን አይነት መፍትሄ? ዮርዳኖስ ከመሞቷ በፊት አንድ ስታው የሄደችው ፕሮጀክት አለ። እሱን ለመስራት ተስማምተናል። በዛ ላይ ደግሞ በጎ ነገር አድርጋ ነው ያለፈችው። አይኗን ለግሳ ነው። በስመ አብ ወልዶ መንፈስ ቅዱስ። በስመ አብ በስመ አብ በስመ አብ። ልጄን ሁለት ቦት ነው የገደላችኋት። ምንም ማለት እኮ አይደለም። እንዴት ምንም ማለት አይደለም? እንደዚህ ቆራርጣችኋት ኃጢአት አይደለም? አንዴ አድምጡኝ ጋሽ ማንደፍሮ። የሰራችሁ ነገር ኃጢአት አይደለም፣ በጎ ነገር ነው። የሁላችንም ኃላፊነት ነው። ጥሩ ነገር ማድረግ ደግሞ ምን ችግር አለው? ብርሃን ከመቅበር ብርሃን መስጠት ምን ችግር አለው? ስንቱ መማር እየቻለ መስራት እየቻለ ብርሃን በማጣቱ ብቻ አይደል እንዴ በቤት ተቀምጦ ይቀራል? እባክህ ውጭ በልና። ደግሞ ፈጣሪ የሚወደውን ነገር ነው ያደረገችው። ይልቅ አሁን ወደ መፍትሄው ብንገባ ነው የሚሻለው። ምንድን ነው መፍትሄው? ይኸውልህ ልጅ፣ ፈጣሪያችን የፈለገውን የመውሰድ መብት አለው። ይሄ ደግሞ ለአንተ አይነገር። ተመስገን ብለህ ከፈጣሪ ጋር መታረቅ ነው ያለብን። አባ ከበደኝ እኮ አልቻልኩም። ሁሉም ቦታ እሷ ነች የምትታይ። ምን ላድርግ? ተው እንደሱ አይባልም እንጂ እንደዚህ ስትል የሰሙ በዙሪያ ያሉ ሰዎችን ነው የምታሳዝን። እንዴ ምን እያልክ ነው? እሷም ብትሆን ነፍሷ አይረፍበት እንጂ። ተው አንተ፣ ምንድን ነው ሞት ነው ስታሳድግ አምሮብ? ምን ነው ምትኮሳተረ? እንተዋወቃለን። ምን ነው ልጅ የቆምሽበት የተቀደሰ ስፍራ አስተዋይ እንጂ የአቶ አለማየሁ ልጅ አይደለሽ አንቺ? ተይ እንጂ ልጄ ተይ። ቆይ እሱ ማን ስለሆነ ነው የሚጠባረረው? ቆይ ማን ስለሆነ ነው እሱ ማን ስለሆነ ነው የሚጠባረረው? ምን ማለትሽ ነው ልጄ? ግራ ተጋብተሽ ግራ አጋባሽን እኮ። ሲጀምር እንዲህ ነው የሚያደርገው? ምኑ?
እንዴት አደርክ አባ? እንዴት አደርክ ልጄ? በጠዋት ወዴት ነው? አንድ የተቀበልኩ ስራ አለ። እሱም በጊዜ ገብቼ መጨረስ አለብኝ። ደህና ነኝ ብል። እሺ የኔ ልጅ። አባ አንድ የረሳው መልእክት አለ። ምንድን ነው የኔ ልጅ? ዮርዲ ስለማይ እንዳታስብ እኔን ከባከባታለሁ ብላለች። እሺ ፈጣሪ ምን ይሳናል? እሷ ከሞተች ለመጀመሪያ ጊዜ ድምፁን ሰማሁት። ጌታ ነፍስሽን በገነት ያኖረው። አደራ ሚስቴን ተንከባከቢ። ተነስ፣ መኪናው ይዘና እና ከመጫ ተነስ። ምን ነው አባቴ? ቦስ ቦስ ሰራራሽ። እኔማ ዮርዳኖስ ይዘሽ ሄደሽ መስሎኝ ነበር። ምንድን ነው? የአይምሮህ ማን ነው የመጣሁት? ማለት በቃ ስራ መስራት እንደዚህ ነው። ምን ማለት ምን ያች ነው ማለት? ይህ ስራ ቦታ ነው ፈልግሽ ነው ማለት? በጣም ጣም ላይ መጣሽ። እሺ ውጪ። ምን ሆነ? ምንድን ነው? አይ ይሄ ስራ ቦታ ነው እና እየበጠበጠች ነው አይምሮ ማን ነው ስር ስለሰማው እያስወጣ እኮ ይሁና። ሲጀመር ዲዛይኑ እኛ እኮ ነው ያዘዝና። አንተ ምን ልጅ ይፈራል? ስራ ቦታችሁ ደግሞ ምንም ስነሳት ያለው ሰው የለም። ስለዚህ ፊልማውን ከሌላ ሰው ጋር ብንፈራራ ይሻላል። ቆይ ቆይ፣ ሰማለ። ይቅርታ በላት። ጉዳሽ ይቅርታ በላት አልላት። እውነት ችግር የለውማ። እኔ ደውላለሁ። ከዛ ያኔ አለቃ በደሞዝ ነገሩ ምን ደሞዝ ሳለ ሲቆርጥልህ ከንትኑ ታውቀዋለህ። እደውላለሁ። ያው አለመግባባት ነው። ይቅርታ። አይሰማም። በደንብ በላት። እሺ፣ ይቅርታ። ተሰምቶሽ? ምን ሆነዋል? ምን አልከኝ? ይቅርታ በላት። እንዲህ እሺ። በጣም ይቅርታ። ያው እኛ ጠፋን። ይቅርታ። ይቅርታ። አንተም እሺ። ይቅርታ። ድል ብዳ እንዴት ዋልሽልኝ ፍቅር? እንዴት ነበር ውሎ? የኔ ውሎ በጣም ያስጠላ ነበር። በጣም የሚገርመው ነገር ያ የምወደው አይንሽን አየሁት። እያበድኩ ነው አይደለ? አላወቅም እንዴ እስካሁን? ምን አልሽኝ? እኔ እናት አልሰማሁም ለማለት ነው። አንቺ ምን አይነት ሴጣን ነሽ? ያምሻል እንዴ? ምን ነው ግዛቴ ነው አልክ? አንቺ ምን አይነት እናት ነች ያሳደገችሽ? በስነ ስርዓቱ እናትሽ ያሳደገችሽ? ተመልከት፣ ከዛ አራት ዓመት በፊት ነው እናቴ ያጣኋት። ይቺ እናት በጣም ደግ እና ትሁት እናት ናት። ይቺ እናት ናት ያሰደገች። እሷ ማህፀን ነው ያጣኋት። 10 ዓመት ሙሉ እናትህን ማየት አለመቻል ምን ያህል እንደሚከብድ ስሜቱ ታውቃለህ? ስትሆን እያየሃት አለመቅበር ስሜቱ ምን ያክል ከባድ እንደሆነ ታውቃለህ? እስኪ ንገረኝ።
ይገርማል ለካ እኔ ብቻ አልተጎዳው በጣም ብዙ ከኔ ባሰ የተጎዳ ሰው አለ ብርታት አለብኝ በጣም እኮ ነው የሚወድሽ አባ እኔ በእሳ ስለ ፍቅር ማሰብ ጊዜ ያለው ምን ነው እንዴ ወልጅ የሚሰማ ማሪን ስትያለበት ዲጉ ሰላም ነው ከሽ ምን ሰላም አለ? የልጄ ነገር ግራ ገባኝ ዶክተር። ምን እንደሆነ ቻለው? እንደው ግራ ስገባኝ አንቺ ጋር መጣሁ። ብታናግሪያት ቢይ። ዶክተር የሌላ ሰው ብለን ስቀየር ጸባይ ማብሮ ይወርሳል እንዴ? አይ እርሱ አይጥልም ባክ እና ማክራታል። እንኳን እኔን ስንቱን አልፈው ይለ እንዴ? እውነት ነው ዶክተር። እና ማክራታል። ብታይ ምንም ስራ መስራት አልቻልኩ። ሱስ ሆኖብኛል። ፍቅር ይዞኛል መሰለኝ። ግን እሱ አይወደኝም። ምን ማለትሽ ነው? እንዳንቺ አይነት ቆንጆ አግኝቶ ነው? ለመሆኑ ያያል ግን? እየቀለድሽብኝ ነው አይደል? ብታይ ምን እንደሚያምርበት እራሱ እኮ አውቃለሁ። እኔ እንደዛ እኮ እዚህ ምን ሰራል አሌክስ? አረ በፈጣሪ እግዚአብሔር ሰላምታ ይቀድማል። ደሞ ጓደኛሽን አታስተውቂኝም እንዴ? አሌክስ ይባላል። ምን አዛባላል? ስለውቁሽ ደስ ብሎኛል። እኔም ደስ ብሎኛል። እሺ ለማንኛውም አባትሽን አታስጨንቂ። ደውልልሻለሁ። አባትሽ ቆይ ተፈጠረ ችግር አለ እንዴ? አባትሽ ምን ሆነ? ይዱይ በስም ቤተሰቦቼ ብቻ ስጠሩ ነው ደስ የሚለኝ አላልኩም? ይሄን ነገር እሽኮ ነው የምወድልሽ ይዱይ። በእናትህ አትጨቅጭቅኝ። በቃ እኔ እናንተ አብረን መሆን አንችልም። አይገባህም እንዴ? እሺ ይዱይ፣ ወደድሽም ጠላሽም አንቺ የኔና የኔ ብቻ ነው መሆን የምትችው። Thank you.
ዲዲያሪ ነው የቡዳን ልጆችን ሰብስባ መታከምበት ሆስፒታል እንደምከፍታው ነበር። አዎ ያን ባንክ መከፈት ፈልግ ነበር። እንደዚህ ቆኖ በጣም ወደ ማዚ አልማኑን ማረግ አለብን። እሺ ከፍታም አንተ ማስመረቅ ነበር ሊሞ። ለማንኛውም ቸኩያለሁ ደውልልህ። እሺ ቻው። እሺ እሺ ማለት የፍቅረኛ ይወድኛለች እና አስወላኝ። ምን ምን ነው አጣገበት? ሲን ስልክ እኮ ነው ሲያቀጥኝ ይወጣው። ምን አይነት ቀን ነው? አይ የናት ስልክ እኮ ይዘሽ መውጣት አልነበረብሽም። አንቺ ማበዛሽ በጣም። ከረሩ ግን አሪፍ ነው ያምራል። እንደ ቀልድ የተጀመረው ነገር እያመረረ ሄደ። ከዛም ጭራሽ የእንጀራ እናቴን የምኖርበትን ቤት ትቼ ከኤፍሬም ቤተሰብ ጋር መኖር ጀመርኩኝ። በጣም ቀላጅ የሆነ አባት አጋጠሙኝ። ለእሱ ያለኝ ፍቅርን በጣም እየጨመረ ሄደ። ሁሉ ነገር ይገዛኝ ጀመር። በቃ ሳቁ፣ ቁጣው። እሱ ግልጽ ሆኖ ቀረበኝ፣ እኔ ግን በፍጹም ግልጽ አልሆንኩለትም። ከህፃንነቴ ጀምሮ የሚያሰቃየኝን የደም መቅጠን እየተባባሰ ሄደ። ዮርዲ፣ ምን ማለት እንዳለብኝ አላውቅም። ደህና ሳትሆኚ ደህና ነች ማለት ራሱን የቻለ በሽታ ነው። በዚህ ላይ ደግሞ ማርገዝሽ ትልቅ ችግር ነው ይዘውብሽ የመጣው። ነገሮች ሁሉ እየተወሳሰቡ ነው። ጽንሱ ማስወረድ ሳይኖርብሽ አይቀርም። በፍጹም አላደርገውም።
በጣም እየደከመኝ አቅም እያነሰኝ ነው የመጣ። ስለዚህ ቢያንስ እንኳን የልጅ ልጅ አሳይቻቸው ባልፍ በጣም ነው ደስ የሚለው። የደመቀትን ለቀላ ነገር እያየሽው ወይ ያሰብሻለሽው ልጅ ሊወርድ እንደሚችል ታውቂያለሽ? በዛ ላይ ለዘላለም ለትውልጅ ትችያለሽ። አሁን ህክምና መጀመር ይኖርብሻል። ሙሉ በሙሉ ይድናል ማለት ሳይሆን ቀስ እያለ ይቀንስልሻል። በጣም አዝናለሁ። ምንም የመቀየር ሀሳብ አይኖርም። ስለ ሁሉም ነገር አመሰግናለሁ። መልካም ቀን። ይህን ሁሉ ሳልነግረው አብሬ መኖር ጀመርኩኝ። አንድ ቀን ግን ያልጠበኩት ነገር ተነገረኝ። ነፍሰ ጡር እንደሆንኩ ሰማሁ። በጣም ደስ አለኝ። ከደስታው በስተጀርባ ግን ሞት አደፈጠ። እርግዝናው የሚቀጥል ከሆነ እንደምሞት ተነገረኝ። በቃ እሺ ለውስ ቤት ምን ነበር? ምን ተስ? ይቅርታ ለኔ የመጣሁት። ይቅርታ? ይሄ በጣም ነው ማመሰከነው። እዚህ ይሄ እንደጠፋ በእውነት ይገልኝ። ቆይ ግን እሺ መጥረሻው ነው? እሺ ምን ጋር ነው መጥረሻው ላይ ምን ተፈጠረ? መጥረሻውን ባታውቂው ይሻላል። እንደነሱ አይነት ፍቅር አይቼም ሰምቼም አላውቅም። ፍቅር እስከ መቃብር። ቆይ አንቺ ብትሆኚ ምን ታደርጊያለሽ? አላውቅም። ይሄ ነገር ተቆራ አንቺ። በጣም ከባድ ነው። ቆይ ግን ዶክተር የኔ ነገር እስከ መቼ ነው የሚስጥሩ ነው የሚቆየው? ማለቴ ብርሃን የለገሱልኝን ሰዎች መቼ ነው አግኝቼ ማመሰግናቸው? እሱን እንኳን ማድረግ አንችልም። ብርሃን የተለገሰላትን ልጅ አይወዷትም። ምክንያቱም ልጃቸው በአደጋ ስለሞተች ቤተሰቦቿ ጥልቅ ሀዘን ውስጥ ናቸው።
ለነገሩ እኔ ጥፋተኛ የኔን ብራን ለማግኘት ብዬ የሰውን ብራን አጫላኩ። ምንድን ነው ያደረኩት? ፈጣሪ ምንድን ነው ያደረኩት? እዲዬ እንደዚህ አትበይ። ለማንኛውም አንድ የምታግዥኝ ፕሮጀክት አለ። ምን? ጓደኛዬ ነብሷን ይማረው እና አንድ ፕሮጀክት ጥላልኝ የሞተችው እሱን ፕሮጀክት እንድታግዥኝ ይፈልጋሉ። አባቴ እንደው የዚህን ልጅ ነገር ቢጨንቀኝ ነው የመጣው። ቀን ቀን ሰላም ነው፣ ማታ ማታ ግን ክፍል ውስጥ እየገባ ክፍሉ ዘግቶ ዝም ብሎ ያለቅሳል። እንደው በጣም ግራ ነው የገባኝ አባቴ። ስለዚህ ነው ወደ እርሱ የመጣሁት። እንደው እኔ ራሱ ሳስበው ያመኛል በእውነቱ። ግን በፈጣሪ ስራ ማንም አይገባም። እንደ ልጅ አይነት ንጹህ አፍቃሪ ማግኘት እንኳን ትንሽ ከብዳ። ችግር የለም እኔ አናግረዋለሁ። በቃ አንተ አትጨነቅ፣ ችግር የለም። እሺ አባቴ፣ እግዚአብሔር ያክብሮት። እሺ ሰላም ነው። ምን ነው ልጅ፣ እንዲያው ፈጣሪህን ባታማርረው ምን አለ? ምን ላርገባ? ያለሱ አይቶ በጣም ከባድ ነው። ዝም ብለህ እርሳት ነው የሚሉ? ተው ተው ልጅ፣ እንደሱ አይባል። ፈጣሪያችን አንዱን መንገድ ሲዘጋው ሌላውን ይከፍትልናል። ፈጣሪህን እንደ ፈቃድህ ይሁን ብለህ መተው ነው ያለብህ። የዛኔ ሁሉም ነገር ይስተካከል። ደግሞ የዚች ልጅ ህይወትስ ምን አደረገች? ሻባ ቅርታ አባስ። ስራውን መስራት ደግሞ አንቺ እንደዚህ ስትሆኝ እሷን ይከፈታልሽ። እንዴ ኤደን! እንዴ ፍሬ! ቆይ ቆይ ቆይ፣ ለመለጠኝ ነገር አለ ማለት ኋላ ትነግሩኛላችሁ። ከሳንዳው ሪል አሁን መስራት ላይ ያለብን
እሷንስ ምን አላታለሁ? እባክሽ ማዚ ተረጂ። እባክሽ እኔ ከሷ ጋር መሆን አልችልም። ልጅ ልጅ በቃ የተናገርኩስ ነገር አለ? አይ አይ አልተናገርሽ። ዮርዳኖስና ያንቺ አስተያየት በጣም የሚመሳሰለው ማለት ቆይ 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 የእሷ አይን ለኔ ነው እንደተለከሰልኝ? አዎ አንድ ነገር ማድረግ አለብን። ጋሽ ምንም ማድረግ አንችልም። አንድ ያልገባሽ ነገር አለ። ልጄ የሚወዳት ሴት አይን የተለገሰው ለኤደን ነው። ኤደን ማለት ደግሞ እናትህን የገደለባት ሰው ልጅ ነች ብዬ ነው የምነግረው። እንዴት ነው ነገሩን ያቀለሽው? እናቱን በተሳሳተ መድኃኒት ከገደላት ሰው ጋር ተቀራረቡ ነው የምለው? ምን እንደዚህ ነው እንግዲህ እና ምን ይሁን? እኔ በመሀል ግራ እየተጋባሁ ነው። ልጅቷን ባየኋት ቁጥር ዮርዳኖስን ነው የምታስታውሰኝ። ዶክተር፣ የልጄ ነገር በጣም ግራ ገባኝ። ከቀን ቀን እኮ እየባሰባት እንጂ ምንም የተለወጠ ነገር የለም። ትንሽ ጊዜ ያስፈልጋል ጋሽ። ምንም ከቀን በቀን እኮ የተሻለ ነገር የለም። እየባሰባት መጣ ጭራሽ። እኔም ራሴ ግራ ገባኝ። በጣም ከአቅም በላይ መስሎኝ። እሺ፣ የቻልኩትን ሁሉ እሞክራለሁ። እሺ፣ አመሰግናለሁ ዶክተር።
ከዚህ ሙድ ውስጥ ለምን ማጥቶጭ? ለምን አባትሽን ታስጨንቂያለሽ? እሱ ጭንቀት ለምን አይገባሽ? ዮርዳኖስ ምን ያክል እንደምታፈቃት ማንም ሰው ያውቃል። አሁን የመደሰቻ ጊዜክ ነው። ጊዜን ተጠቀምበት። ስሚማ፣ እኔ በባለፈው ህይወቴ በጣም ደስተኛ ነኝ። እሱ መመለስ ይችላልሽ? መመለሳችም አይደለ? ስለዚህ ባኪ ዝም በይ። ዮርዳኖስን አይን ስለወሰደች ሲል ደግሞ አጭጭ አያገባ እንጂ ይቅርብኝ። እኔ ያኛው ደስታ ይበልጥብኛል። እሱን አመቄ ሞታል። በቃ አጭጭ አሰሙ። ኤደን እዚህም ታረጋለች ማለት እኔ ልክ ሰራችሁን ፕሮጀክት ማሳየት ነው። እሺ
እንዳጣው በሰማይ ምን አለበት? ልጄን ያለናት አስቀረ። አሁን ደግሞ ምን ቀረ? እኔም ባለቤቴ ካደጋው በኋላ ሰውን በስነት መግደልን ሲሰማ ክፉኛ ደነገጠች። በዛውም ከሄለን ጋር ተጋጩ። በዛን ጊዜ ምን አድርጋት እያለች ሄለን ከደረጃ ላይ ወረወረቻት። ሄለን ሁለት አይኖቿ አላጣች። ባለቤቴም በዚህ ምክንያት ለአስር ዓመት ያልጋ ቁራኛ ሆነች። እባክህ ይቅርታ አድርግልኝ። የዮርዳኖስ አይን ተለቀሰው ለእኔ ነው። ምንድን ነው እንደዚህ በሀሳብ ችልት ያልሽው? ፍቅር፣ ይቅርታ ማለቴ ኤፊ። ኤፊ። አቤት። የምትወዳትን የዮርዳኖስ አይን የተለቀስኩት ለእኔ ነው። ኤዱ በሩን ክፈቺ እባክሽን። ኧረ እህቴ በሩን ክፈቺ። ኤዱ ክፈቺ በሩን። ኤዱ ኤደን ሄሎ አባዬ፣ ኤደን በሩን ዘግታ አልከፍት ብላለች። ልጄን እባክህ አፍጥ ነው አባዬ፣ ቶሎ ነው። ኤዱ ኤዱ ክፈቺልኝ። ኤዱ እህቴ ኤዱ ክፈቺልኝ። ኤዱ ክፈቺልኝ እባክሽን። ኤዱ ሆነ ለሰው ተሽ ተጠሽው ይፍር ጨካይሽ ጨካይሽ ይፍር ጨካይሽ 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 ወጣ ጨካይሽ ጨካይሽ ወጣ ጨካይሽ
ይገርማል። በጣም ተቀይረሃል። እግዚአብሔር እኮ ማንንም አይጠላም፣ ሰውንም ጥሎ አይልም። እስቲ አስበው፣ እንኳን የሚወዷችሁን ቀርቶ የሚጠሏችሁንም ውደዱ ነው የሚለው። ከመቼ ጀምሮ ነው አንተ እንደዚህ ተቀየርከው? ቆይ እሺ፣ አንድ ነገር ልጠይቅ። እኔ ለአንተ ማልገባ ሰው ሆኖስ በእኔ አይን እሷን ትኩረት ሰጠ? ስለዚህ ከጎንህ እንዳለሁኝ አስብ። አልፈልግም፣ አልወደድም፣ አልፈልግም። ከጎንህ ነው። ኤፊ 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 አሉ እዚህ ጋር ነበረች። ዮርዲስ ምንድን ነው ዮርዲ የምትለው? ችግር ተፈጥሯል። ኤደን በህይወትና በሞት መካከል ውስጥ ናት። ምን አገባኝ ምን አገባኝ ምን አገባኝ? ንገረኝ። አጨቅጭቁኝ በቃ። በጣም ሲበዛ ራስ ወዳድ ነው። በጣም በጣም ነው የምታሳዝኖሽ። ከነብሰ ገዳይ አትተናነሱ። እንኳን እንኳን ነብሰ ገዳይ ሆን ሂድልች ሄደልገስ ሂድ ከሬ ፍሬም ስልኩን አንሳው ባክ፣ አንሳው ፍሬም አንሳው። ዶክተር፣ ልጅቷ እንዴት ነች? የወሰደችው መድኃኒቶች ታጥቦላታል፣ ነገር ግን ወደፊት የማየት እድሏ በጣም ጠባብ። ዶክተር፣ እህቴ እንዴት ናት? ይዞች መጸለይ። እባክህ ዶክተር ልጄን፣ እባክህ ዶክተር አድንልኝ ልጄን፣ እባክህ እባክህ እባክህ። ሰማለህ? እቺ ልጅ አንድ ነገር ብትሆን በእጆቼ እገልሃለሁ፣ እገልሃለሁ። ጥሩ እንግዲህ፣ ያው እንግዲህ ለመግደል አንተ ዝግጁ ከሆን ከኔ ደግሞ ለምን ዝግጁ ነኝ? ግደል ወይ። እሷ ጥፋት ምንድን ነው? ምን መድላ ነው? ምስል ተሰጣ ጣፈን። ይሄ ከሆነ አንተም እኔም ማናችንም መቀየር አንችልም። ታቃች ተሰጣት ነው ጥፋቷ። አጨብጭብኝ በቃ፣ አጨብጭብ። አያገባኝም። ኦኬ በቃ አያገባኝ።
ማት በይ እኔ ግን ተፈጥሮ እኔ ማረበው ሁለተኛ እንድል ተስቶ ይመጥቀኝ አልቻልኩት እኔ ነኝ ዮርዲን ባንቺ ውስጥ ላታለሁ ሌላ ምን አማርሽ? እንደው ተው በቃ ሸንኮራ ገዳ ነው ያማረኝ። ሌላ ያወራችሁ ነገር የለም? አባዬ ልጅ ደሞ አይስክሪም አማረኝ ይያለ ነው። እንዴት ዋላችሁ? አባ እኔና አተ ወረምሳው አይ ፒስ ነው ይሉላል። ስማ ወይ ይያማረኝ ብላ ምትለኝ እኔ ልኝ አስረጋስኩ ወይስ አንተ ነህ? አይ አስረጋሹ እኔ ነኝ። አልሳሳትኩማ? አዎ እኔ ልኝ አስረጋስኳታ። ምን ወይ ቀይ ስሊፕድ ወይ አባ እንግዲህ ተወጣ። አባ አና አለ ምን ወይ እሺ ወይ ቀይ አባ አረ ምንድን ነው የሚያደርግሽ? አይቶሽ ወይ እኔ ልጄ ለኔ ብርሃኔን እንዳሳየሽኝ እኔም ከልፈቴ በኋላ ብርሃኔን ለሰዎች ለመስጠት ቃል ገባለሁ። እኔም ብርሃኔን እሰጣለሁ። አባ እኔም ብርሃኔን ለመለገስ ቃል ገባለሁ። እሺ እግዚአብሔር ያክብራችሁ። አሁን ወደ ቤታችን እንሂድ።